ከትግራይ ክልል ሁኔታ ጋር በተገናኘ የታሰሩ ተጠርጣሪዎች አያያዝ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለና የኮሚሽኑ ከፍተኛ ባለሙያዎች በፌደራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ በሚገኘው እስር ቤት የካቲት 27 ቀን 2013 ዓ.ም ተመረተ በመገኘት በታሳሪዎች አያያዝ ሁኔታ ላይ ክትትል አድርገዋል። በጉብኝቱ በትግራይ ክልል ከተፈጠረው ሁኔታ ጋር በተያያዘ ተጠርጥረው የተያዙትን እነ ዶክተር አብርሃም ተከስተ፣ አምባሳደር አባይ ወልዱ፣ አቶ ስባት ነጋ፣ አምባሳደር አባዲ ዘሙ፣ አቶ ቴድሮስ ጎስ፣ ዶክተር ሰለሞን ኪዳኔ፣ ዶክተር አዲስ ዓለም ባሌማ፣ ሜጀር ጀነራል ይርዳው ገብረመድን፣ ሜጀር ጀነራል ገብረመድን ፍቃዴና ወይዘሮ ኬሪያ ኢብራሂም፣ ወይዘሮ ሙሉ ገብረ እግዚአብሔር፣ ወይዘሮ ቅዱሳን ነጋን ጨምሮ በአጠቃላይ 21 ታሳሪዎች የሚገኙበትን የእስር ሁኔታ ጎብኝተው ታሳሪዎችን አነጋግረዋል። እንዲሁም ከፖሊስ ኃላፊዎች ጋር ውይይት ተደርጓል። በጉብኝቱም ታሳሪዎች በጥሩ አካላዊ ደህንነት ላይ እንደሚገኙ፣ የሚገኙበት አካባቢና ክፍሎች ንጹህና ብዙም ያልተጨናነቁ፣ የተፈጠረው የኤሌክትሪክ ብርሃን ያላቸው መሆኑንና አጠቃላይ ሁኔታው ተቀባይነት ያለው መሆኑን ኮሚሽኑ ተመልክቷል። ሁሉም ታሳሪዎች ወደ ፌደራል ፖሊስ እስር ቤት ከመጡ ወዲህ ተገቢ ያልሆነ የእስር አያያዝ አለመኖሩንና ፖሊሶች በተገቢው የሙያ ስነ ምግባር የሚሰሩ መሆኑን ገልጸዋል። የሕክምና አገልግሎት ባለው አቅም እያገኙ እንደሆነ፣ ከቤተሰቦቻቸው ተገናኝተው አቅርቦት እንደሚቀበሉና ከጠበቆቻቸው ጋር መገናኘት መቻላቸውን አስረድተዋል። የተወሰኑ ታሳሪዎች በመከላከያ ሰራዊት አባላት በትግራይ ክልል በበረሃ ውስጥ ከተያዙበት ጊዜ አንስቶ በሰብአዊ እንክብካቤ መያዛቸውንና የመከላከያ ሰራዊቱ አመራሮች ከድንገተኛ አደጋና ጥቃት እንደጠበቋቸውም ገልጸዋል። በሌላ በኩል ከተያዙ በኋላ ፍርድ ቤት ሳይቀርቡ ለረጅም ጊዜ መቆየታቸውን፣ በትግራይ ክልል ከመቀሌ ከተማ ሸሽተው ሲሄዱ በተያዙበት ጊዜ ስድብ፣ ድብደባ፣ ማስፈራራትና ተኩስ እንደነበረ፣ የአካል መቁሰል እንደነበረባቸው፣ ተይዘው ወደ አዲስ አበባ ሲመጡም ነፃ ሆነው የመገመት መብታቸውን በሚጋፋ መልኩም በሚዲያ አሳልፎ የማቅረብና የማንኳሰስ ሁኔታ እንደነበረ ያነሱ ታሳሪዎች አሉ። አብዛኞቹ ታሳሪዎች የቀረቡባቸው ክስ ፖለቲካዊ ነው ብለው እንደሚያምኑ፣ የተጠረጠሩበት ጉዳይ በተናጠል አለመቅረቡን እና የምርመራ ሂደቱ በአፋጣኝ አለመታየቱን ገልጸው አቤቱታ አቅርበዋል። ታሳሪዎች ከአስተዳደራዊ ጉዳዮች ጋር ተያይዞ ከጠበቆቻቸው ጋር የሚገናኙበት ጊዜ ማጠሩንም አንስተዋል። በተጨማሪም የተወሰኑ ታሳሪዎች የራሳቸውና የቤተሰቦቻቸው የባንክ ሂሳብ በመታገዱ ቤተሰቦቻቸው መቸገራቸውን ገልጸዋል። ኮሚሽኑ ታሳሪዎች የሚገኙበትን የአያያዝ ሁኔታ በተገቢው ደረጃ መሆኑን በማረጋገጥ በታሳሪዎች የተነሱ አስተዳደር ነክ ጥያቄዎች ላይ ከእስር ቤቱ ኃላፊዎች ጋር ውጤታማ ውይይት አድርጓል። 343 ኢትዮጵያውያን ከሳውዲ አረቢያ ሪያድ ከተማ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለተመላሾች አቀባበል አድርገዋል። በምስራቅ ወለጋ ሆሮ ጉድሩ 29 ሰዎች በታጣቂዎች ተገደሉ። በምስራቅ ወለጋ ሆሮ ጉድሩ ወለጋ ሻምቡ ዞን ጃርቴ ወረዳ ዴቢሳ በተባለ ቀበሌ 29 ሰዎች በኦነግ ሸኔ ታጣቂዎች መገደላቸውን የሟች ቤተሰቦች አስታውቀዋል። ባለፈው ቅዳሜ የጃርቴ ወረዳ የዴቢሲ ቀበሌ ነዋሪዎችን የአብይ ጾምን መያዝ ምክንያት በማድረግ ቤተክርስቲያን ተሰብስበው በነበሩበት ወቅት የኦነግ ሸኔ ታጣቂዎች ወደ ቤተክርስቲያኑ በመዝለቅ የቤተክርስቲያኒቱን አስተዳደር ቄስ ወዲያው እንደገደሏቸውና 28 የሚሆኑትን ደግሞ ገርጂ ወደ ተባለ ጫካ ይዟቸው በመሄድ በጥይት ደብድበው ገድለዋቸዋል። አስክሬናቸው ጫካ ውስጥ ተጥሎ መገኘቱንና በትላንትናው ዕለት በዛው በቀበሌያቸው የቀብር ስነስርዓቱ መፈጸሙን የሟች ቤተሰቦች ተናግረዋል። በዕለቱ የቀበሌው ሚሊሻዎች የወረዳ አስተዳደርና ከኦሮሚያ ክልል የልዩ ኃይል ፖሊስ ጋር በመሆን በሌላ አካባቢ የኦነግ ሸኔ ታጣቂዎች ለመምታትም ዘመቻ በመሄዳቸው ምክንያት በተፈጠረ ክፍተት መሆኑን የቀበሌው ነዋሪዎች ተናግረዋል። የቀበሌው ሚሊሻና የልዩ ኃይል አሰሳ በሚል መውጣታቸውን መረጃ የደረሰው ኦነግ ሸኔም ወደ ቀበሌው በመግባት ጥቃት ማድረሱን ነዋሪዎች ገልጸዋል። በአሁኑ ወቅት የቀበሌው ህዝብ የኦነግ ሸኔ ታጣቂዎችን በመፍራት ቀያቸውን ለቀው ወደ ተለያዩ ቀበሌዎችና ወደ አጎራባች ወረዳዎች እየሸሹ መሆናቸውም ተሰምቷል። በየመን በደረሰው የእሳት ቃጠሎ በርካታ ኢትዮጵያውያን ህይወታቸው ማለፉን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ሳምንታዊ መግለጫ በአደጋው ህይወታቸው ያለፉ ኢትዮጵያውያን ትክክለኛ ቁጥር እየተጣራ ነው ብለዋል። በኦማን መዲና ሙስካት የሚገኘው የኢትዮጵያ ኤምባሲ ጉዳዩን በቅርበት እየተከታተለው እንደሚገኝም ተናግረዋል። ከዓለም አቀፉ የፍልሰተኞች ድርጅት ጋር በመተባበር ከአደጋው የተረፉትን ከአካባቢው ለማስወጣት ጥረት እንደሚገኝም አብራርተዋል። በኢኳቶሪያል ጊኒ የደረሰውን ፍንዳታ ተከትሎ የሟቾች ቁጥር 98 ደረሰ። በኢኳቶሪያል ጊኒ ባሳለፍነው እሁድ በሀገሪቱ ዋነኛ የጦር ሰፈር በሆነችው ባታ ከተማ የደረሰውን ከባድ ፍንዳታ ተከትሎ የሟቾች ቁጥር የጨመረ ሲሆን እስካሁን በተረጋገጠ መረጃ የ98 ሰዎች ህይወት አልፈዋል። 615 ያህል ሰዎች በፍንዳታው የአካል ጉዳት ተጎጂ ሲሆኑ 299 ሰዎች ደግሞ በሕክምና ቦታ ክትትል እየተደረገላቸው ይገኛል። በትላንትናው ዕለት በጎ ፈቃደኞች ባደረጉት የነፍስ አድን አሰሳ ከፍርስራሽ ስር የተገኘው አስክሬን አስቀድሞም በፍንዳታው ህይወታቸው አልፏል ከተባለው 31 ሰዎች በሶስት እጥፍ በልጠዋል። ሶስት ታዳጊ ወንዶችም ከፍርስራሹ በህይወት ተርፈው ተገኝተዋል። በከተማው የሚገኙ ህንፃዎችና መኖሪያ ቤቶች ሁሉም በሚባል ደረጃ ጉዳት ደርሶባቸዋል ሲሉም የኢኳቶሪያል ጊኒ ፕሬዚዳንት ቴድሮ ኦቢያንግ ንጉማ ተናግረዋል።
ሙሉ በሙሉ ክትባት ያገኙ አሜሪካውያን እርስ በርስ ያለ ጭንብል መገናኘት እንደሚችሉ የአሜሪካ የበሽታ መቆጣጠሪያና መከላከል ማዕከል CDC አስታወቀ። በአዲሱ መመሪያ መሰረት የሚያስፈልጉትን የክትባት አይነቶች የወሰዱ ሰዎች ከሌሎች ክትባት ከተሰጣቸው ሰዎች ጋርና ከአንዳንድ በቁጥር ከተገደቡ ክትባት ካልወሰዱ ሰዎች ጋር መገናኘት እንደሚችሉ ይፈቅዳል። ሰዎች የክትባታቸውን የመጨረሻ መጠን ከወሰዱ ከሁለት ሳምንት በኋላ እንቅስቃሴ መጀመር ይችላሉ። እስካሁን ከ30 ሚሊዮን በላይ አሜሪካውያን ሙሉ ክትባት ወስደዋል። መሐመድ አላሩሲ ለህዝብ ተወካዮች ምክር ቤት ለመወዳደር እጩ ሆኖ ቀረበ። በመካከለኛው ምስራቅና በአረቡ ዓለም የኢትዮጵያ ገጽታን ለመገንባት ከፍተኛ ጥረት እያደረገ ያለው መሐመድ አላሩሲ በምርጫ 2013 ላይ ለመወዳደር መዘጋጀቱ ታውቋል። መሐመድ አላሩሲ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በግብጽ ወገን የተሰራጩ የተሳሳቱ አስተሳሰቦችን ለማረም ከፍተኛ ጥረት በማድረግ ኢትዮጵያዊ ግዴታውን በመወጣቱ ይታወቃል። መሐመድ አላሩሲ የብልጽግናን ፓርቲ በመወከል በአዲስ አበባ ከተማ ለህዝብ ተወካዮች ምክር ቤት እጩ ሆኖ መቅረቡን ተረጋግጧል።